ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች፣ አሹ ነኝ የእናንተው ቤተሰብ ተመልሻለሁ። በዛሬ ቪዲዮአችን ደግሞ ስለ ወገብ ህመም ወይም ደግሞ በእንግሊዘኛ አጠራር ሎወር ባክ ፔን ስለምንለው ችግር እናያለን። መንስኤዎቹ እንዲሁም ደግሞ መፍትሄዎቹ ምንድናቸው የሚለውን እንመለከታለን። ከኛ ጋር አብራችሁ ከቆያችሁ ደግሞ ምንም እንኳን ይሄ ችግር የሌለባችሁ ሰዎች ካላችሁ ወደ እናንተ ይሄ ችግር እንዳይመጣ እንዴት መከላከል ይቻላል የሚለውንም አያይዘን እንመለከታለን። መልካም ጊዜ ይሁንላችሁ፣ አብራችሁን ቆዩ። እንግዲህ በአኒሜሽን ቪዲዮ ወይም ደግሞ በምስሉ ላይ እንደምትመለከቱት የታችኛው የጀርባ ክፍል ወይም ደግሞ በተለምዶ ወገብ ብለን የምንጠራው ቦታ ላይ ከፍተኛ ህመምና ምቾት አለመሰማት በብዙ ሰዎች ዘንድ ይታያል። ብዙ ሰዎችም በዚህ ችግር ይሰቃያሉ። መፍትሄ ፍለጋ ብዙ ዋጋ ይከፍላሉ፣ አልጋ ይቀይራሉ፣ ማሳጅ ቤትን በተደጋጋሚ ይጎበኛሉ። ነገር ግን መፍትሄ ርቋቸው ይሰቃያሉ። ይሄ የአብዛኞቻችን ችግር ነው። በነገራችን ላይ እኔም በዚህ ችግር ለረጅም ጊዜ ከሚሰቃዩት መካከል አንዱ ነበርኩኝ። ያው በኋላ ላይ ጠቅስላችኋለሁ። እኔ ከዚህ ችግር እግዚአብሔር ይመስገን ተገላግያለሁ። ያው በዙሪያ ያላችሁ ሰዎች ታውቁታላችሁ ይህንን ችግር፣ አሁን ግን የለም። በተለይ ደግሞ አብዛኞቻችን ይሄ ህመም የሚሰማን ከእንቅልፍ ስንነሳ ነው። በተለይ ጧት ጧት የአብዛኛው ሰው ችግር የወገብ ህመም ነው። ከዛ በተጨማሪ እንግዲህ በቢሮ ውስጥ በተለያዩ ስራዎች ላይ ይህንን ችግር በተደጋጋሚ ጊዜ ብዙዎች ላይ እናየዋለን። ስለዚህ ለዛሬ እንግዲህ የምናደርገው ምንድን ነው? የሳይንስ ጥናቶችን አያይዘን እንዲሁም ደግሞ የተለያዩ ኤክሰርሳይሶችን ጨምረን መፍትሄዎችን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ ወደ መፍትሄው መሄዳችን በፊት የሎወር ባክ ፔን ወይም ደግሞ የወገብ ህመም ከምን ከምን ነገሮች ሊከሰት ይችላል፣ መንስኤዎች ውስጥ ምንድናቸው የሚለውን እንመለከታለን። እንግዲህ ጀርባ እጅግ በጣም የተወሳሰበ ጡንቻ፣ የተወሳሰበ አጥንት፣ የተወሳሰበ ዲስኮች ያሉበት ቦታ ነው። በጣም ሪስክ ኤሪያ ነው። ስለዚህ ለዛሬ ቪዲዮአችን የዲስክ ችግሮችን አንመለከትም። በምስሉ ላይ እንደምትመለከቱት እዚህ ጋር የምትመለከቷቸው ዲስኮች የተለያዩ ጉዳት ሲገጥማቸው፣ መሸረፍ ሲገጥማቸው ይሄ ችግር ሊገጥም ይችላል። አንዳንድ ጊዜ ደግሞ የጡንቻ መቀደድና መቆረጦችም ሊመጡ ይችላሉ። እነዚህ የጡንቻ መቆረጥና መሰንጠቆች ቀጥታ ሰርጀሪ ወይም ደግሞ የሕክምና ዳይሬክት የሆነ መፍትሄ ይፈልጋሉ። እነዚህን አናነሳቸውም። ይልቁንም የምናነሳው እንግዲህ መስል ስትሬን ካለ፣ የጀርባ መስል ስትሬን ካለ ይህንን የምንመለከት ይሆናል። ስትሬን ማለት ወለምታ ሊሆን ይችላል፣ ወይም ደግሞ ከአቅም በላይ መለጠጥ። እነዚህን ነገሮች እንዴት አድርገን እናስወግዳለን፣ መንስኤዎቹ ምንድናቸው የሚሉትን ነው የምንመለከተው ማለት ነው። እንግዲህ የመጀመሪያው ከባድ ሸክምን መሸከም ነው። ከመሬት ላይ ከባድ እቃን በምናነሳበት ጊዜ እንዲሁም ደግሞ ከጭንቅላታችን በላይ በምንሸከምበት ጊዜ የወገብ ጡንቻዎቻችን ሊሸማቀቁ ወይም ሊሰነጠቁ ይችላሉ፣ ሊወጠሩ ይችላሉ። ስለዚህ ይሄ አንደኛው መንስኤ ነው። ሁለተኛው ተደጋጋሚ የሆኑ እንቅስቃሴዎች ነው። ይሄ ማለት ለረጅም ሰዓት ወይም ለረጅም ጊዜ አንድ እንቅስቃሴ ላይ ማለትም ወገብ ላይ ጫናን የሚፈጥር እንቅስቃሴዎችን ለረጅም ጊዜ መከወን የወገብ በሽታ መንስኤ ሊሆን ይችላል። ለምሳሌ ቢሮ ውስጥ ረጅም ሰዓት ላይ ተጣመን መቀመጥ ሊሆን ይችላል። ኮምፒውተር ላይ እነዚህን እንቅስቃሴዎች ማድረግ ሊሆን ይችላል። አጎንብሶ መቆፈር፣ መኮትኮት ወይም ደግሞ አጎንብሰን ጀርባችን ላይ ጫና በሚፈጥር መልኩ ለረጅም ሰዓት መቆየት ሊሆን ይችላል። የተለያዩ ስፖርታዊ እንቅስቃሴዎች እንደ እግር ኳስ፣ ጎልፍ፣ አንዳንድ ጊዜ ባስኬት የመሳሰሉ እንቅስቃሴዎች ወገብን በከፍተኛ ሁኔታ የምንጠቀምባቸው እንቅስቃሴዎች ላይ በተደጋጋሚ ጫና ወገብ ላይ በሚኖርበት ሰዓት ላይ የወገብ ጡንቻ በከፍተኛ ሁኔታ እንዲለጠጥ በማድረግ ለጉዳት መንስኤ ሊሆኑ ይችላሉ። በሶስተኛ ደረጃ የምናየው መጥፎ የሰውነት ቅርጽ ነው። መጥፎ የሰውነት ቅርጽ እንግዲህ በብዙዎች ዘንድ በፊት እንደ ፋሽንም ስለሚቆጠር ስለነበር አውቀውት የሚሆን ሳያውቁት ብዙ ሰዎች የዚህ ተጠቂ ናቸው። አሁንም ብዙ ሰዎች ላይ ይህንን እናስተውላለን። ይሄ ማለት ደካማ የሆነ የወገብ ወይም ደግሞ የሆድ ጡንቻ በሚኖርበት ጊዜ ሰውነታችን
ሆዳችን ልክ ሲገፋ ለምሳሌ ልክ እንደ እርጉዝ ሴቶች ያው በርግዝናው ምክንያት የወገብ ህመም ይመጣል። ልክ እንደዛ ቦርጭ በሚኖርበት ሰዓት ላይ ወይም ደካማ የሆነ የሆድ ጡንቻ ሲኖር ሆዳችን ወደፊት ይለጠጣል። ዳት ሚንስ ጀርባችን ደግሞ ወይም ወገባችን ወደ ውስጥ ይገባል። ይሄ በከፍተኛ ሁኔታ የሃምስትሪንግ መስልን ጫና ውስጥ ይከተዋል። የሃምስትሪንግ መስል ወይም የሃምስትሪንግ ጡንቻ ደግሞ ጫና ውስጥ በሚከተትበት ጊዜ ቀጥታ የሰውነታችን ሎድን የመሸከም ኃላፊነት የሚመጣው ወገብ ላይ ነው። ስለዚህ የወገብ ህመም አሁን ለጊዜው ላይሰማን ይችላል። አንዳንድ ጊዜ ፑር ፖስቸር ያለው ሰው በቀጥታ ላይሰማው ይችላል፣ ግን በጊዜ ሂደት ከፍተኛ የሆነ ተጋላጭ ያደርገዋል ወይም ደግሞ ለወገብ ህመም መፈጠር መንስኤ ይሆናል ማለት ነው። ስለዚህ ሶስተኛው መጥፎ የሰውነት ቅርጽ ነው። አራተኛው አዲስ የሆነ እንቅስቃሴ ነው። አዲስ የሆነ እንቅስቃሴ ስንል ለምሳሌ ሰውነታችን ያለመደው አይነት እንቅስቃሴ፣ ድንገት ተነስተን ለምሳሌ የወገብ ማጠንከሪያ እንቅስቃሴዎችን እንሰራለን ብለን ብረት ብናነሳ ወይም ደግሞ ስፖርትን ብንጀምር እነዚህ ስፖርቶች ሰውነታችን አለመደውም። ልክ እንደ ስትራፖ አይነት ሆኖ ነገር ግን ትንሽ ጠንከር ያለ ወገብ ላይ ህመም ያለው ስሜት እንዲፈጥር ይሆናል ማለት ነው። ስለዚህ ይህም በሚፈጥርበት ጊዜ ጫና ሊመጣ ስለሚችል እስኪላመደው ድረስ አቁሙት ማለት ሳይሆን እስኪላመደው ድረስ ግን ህመሙ ሊኖር ይችላል። ይህም አንደኛው ነው። ሌላው እንግዲህ ድንገተኛ አደጋዎች ናቸው። እነዚህ ድንገተኛ አደጋዎች ሰው በህይወቱ ውጣ ውረድ ውስጥ ድንገተኛ አደጋዎች ሊከሰቱበት ይችላሉ። ግጭቶች ሊፈጠሩ ይችላሉ። እነዚህ ግጭቶች እንግዲህ ወገብ አካባቢ ከሆኑ ከፍተኛ የሆነ የወገብ ህመም ስሜት ሊኖር ይችላል። ከዛ በተጨማሪ የተለያዩ የጤና እክሎች ይኖራሉ። እነዚህ የጤና እክሎች የሚፈጠሩት አንደኛ ከእድሜ መግፋት ሊሆን ይችላል። ከእድሜ መግፋት ባለፈ ደግሞ የሆርሞን መዛባት፣ የደካማ የሆነ አመጋገብ መኖር፣ እነዚህ ነገሮች ሊፈጥሩ ይችላሉ። በዚህ ጊዜ የአጥንት መሳሳት ወይም ደግሞ በሌላ አገላለጽ ኦስቲዮፕሮሲስ የምንለው አይነት የጤና ችግሮች ሊፈጠሩ ይችላሉ። ስለዚህ በእነዚህ ምክንያቶች የወገብ ህመም ሊከሰት ይችላል ማለት ነው። እንግዲህ ለረጅም ሰዓት ቅድም ያልነው ይሄ አንዳንድ ጊዜ አልጋ አልተመቸንም የምንላቸው ነገሮች ያው እንቅልፋችንን በምንተኛበት ሰዓት ላይ ለረጅም ሰዓት ወገባችን በተጣመመ ፖስቸር በሚሆንበት ሰዓት ላይ የወገብ በሽታ ወይም የወገብ ችግር ሊመጣ ይችላል። ስለዚህ አተኛኘታችንን ማስተካከል ይኖርብናል። በኋላ መፍትሄ ላይ እንመጣበታለን። ኦኬ፣ ወደ መፍትሄው እንግባ። እንግዲህ ችግሮቹ ወይም መነሻዎቹ እነዚህ ናቸው ካልን መፍትሄው እንግዲህ የመጀመሪያው መፍትሄ ጀርባችንን ማጠንከር ነው። ጀርባችንን በምናጠነክርበት ጊዜ አንደኛ በጣም ደካማ የሆኑት የወገብ ጡንቻዎቻችን ይጠነክራሉ። ስለዚህ የነበረብንን ችግር ለማስወገድ ይረዳናል። ሁለተኛ እንግዲህ የጀርባን ጡንቻችንን ማጠንከር በቀላሉ ለጉዳት እንዳይጋለጥ ወይም ደግሞ የተለያዩ ጫናዎችንና ሎድን መሸከም እንዲችል ያደርገዋል። ስለዚህ ጀርባችንን ማጠንከር አንድና አንድ የሌለው ዋነኛ መፍትሄ ነው። ብዙ ጊዜ ብረት የምታነሱ ልጆች ካላችሁ ያው በዚህ ፔጅም ብዙ ጊዜ ስለምናነሳው ይህን ርዕስ ክብደት ማንሳት ስፖርት ላይ ያላችሁ ሰዎች ብዙ ጊዜ የጀርባ ጡንቻ ስራዎችን ኢግኖር ታደርጋላችሁ ወይም አትሰሩ። ይሄ ነገር መቀረፍ አለበት። ስለዚህ ጠንካራ የሆነ ጀርባ ካለህ ነው መሸከምና ስራዎችን መስራት የምትችለው። ስለዚህ ጀርባ አነስተኛ ሆኖ ነገር ግን እጅግ በጣም ጠንካራ መሆን መቻል ይኖርበታል። ሁለተኛው እንግዲህ ለጀርባ ማጠንከሪያ የሚሆኑ እንቅስቃሴዎችን እዚህ ጋር አሁን እንደምትመለከቷቸው አስቀምጠንላችኋል። ስለዚህ እነዚህን የጀርባ እንቅስቃሴዎች አይታችሁ መስራት የእናንተ ድርሻ ይሆናል ማለት ነው። በሁለተኛ ደረጃ የምናየው ተገቢውን የሆነ የሰውነት ቅርጽ መያዝ ነው። ተገቢውን የሆነ የሰውነት ቅርጽ ለመያዝ ዋነኛው የጀርባ ቅርጽ መበላሸት መንስኤ የሚሆነው ቦርጭ ነው። ስለዚህ ቦርጭን ማጥፋት አንድና አንድ የሌለው ዋነኛ የሆነ ነገር ነው። ስለዚህ ቦርጭን ማጥፋት ወይም ደግሞ ሆድና ይሄ አሁን በተለምዶ ሞባይል የምንለው ፋት የሚጠራቀምበት የጎን ስጋ አለ፣ እነሱን ማጥፋት እጅግ በጣም አስፈላጊ ነው። ምክንያቱም የወገባችንና የሆዳችን ጡንቻዎችን እንዲዳከሙ ከሚያደርጉ ነገሮች አንደኛው ስለሆነ የሰውነታችንንም ቅርጽ ስለሚያዛባ፣ ከዛ በተጨማሪ በምናጠናበት ጊዜ፣ ስልክ በምንጠቀምበት ጊዜ፣ ለረጅም ሰዓት ኮምፒውተር በምንነካካበት ጊዜ ወይም በምንጠቀምበት ጊዜ ጀርባችን ቀጥ ማለቱን ማረጋገጥ አለብን። ይሄ ነገር እንግዲህ ስላለመድ ነው እስክንለምደው ድረስ ሊያስቸግር ይችላል። አንዳንዶች ጀርባቸው ላይ እና ቲሸርታቸው ውስጥ ቀጥ ያለ እንጨትን በመክተት
ያንን ሼፓቸውን ለማስተካከል ይሄዳሉ ማለት ነው። በሶስተኛ ደረጃ አመጋገብን ማስተካከል ያስፈልጋል። ብዙ ጊዜ አመጋገብ ከሰውነታችን ጋር ምንም አይነት ችግር የሌለው ወይም ንክክ የሌለው ይመስለናል። ይሄ እጅግ በጣም ስህተት የሆነ ነገር። እያንዳንዷ ወደ አፍህ የምትገባው እያንዳንዷ ነገር በሰውነታችን ላይ በጤናችን ላይ ጉልህ የሆኑ አስተዋጽኦ አላቸው። ስለዚህ ከፍተኛ የካልሽየም መጠንና የፎስፈረስ ይዘት ያላቸውን ምግቦች ማዘውተር አጥንታችን እንዲጠነክር ከማድረጉ ባለፈ የወገብ ጡንቻዎቻችንን አጥንታችንን በማጠንከር ኦስቲዮፖሮሲስ እንዳይከሰት ከፍተኛ የሆነ አስተዋጽኦን ወይም ደግሞ ሚናን ይጫወታል ማለት ነው። ስለዚህ ይህንን ነገር መከታተል ወይም መጠበቅ ይኖርብናል። ለምሳሌ አረንጓዴ አትክልቶችን መጠቀም እጅግ በጣም አስፈላጊ ነው። በተለይ እንደ ጎመን፣ እንደ ቆስጣ ያሉ እንደ ጥቅል ጎመን ያሉ ምግቦች ከፍተኛ የሆነ የፎስፈረስ እና የካልሽየም ይዘት አላቸው። ከዛ በተጨማሪ ደግሞ ወተትን መጠጣት ወገብን እጅግ በጣም አድርጎ ይጠግናል ማለት ነው፣ ካለው የካልሽየም አማውንት የተነሳ ማለት ነው። በአራተኛ ደረጃ የምናየው እንግዲህ ብዙ ሰዎች በጣም ቀላል ይመስላቸዋል። እርግጥ ስራው ወይም እንቅስቃሴው ቀላል ነው፣ ነገር ግን መፍትሄውና የሚያመጣልን መፍትሄና ውጤቱ ግን እጅግ በጣም ምርጥ የሆነ ነገር ነው። ይሄ ማለት በየስራዎቻችን መካከል፣ በየእንቅስቃሴዎቻችን መካከል፣ በተለያዩ ነገሮች መካከል ተገቢውን የሆነ ስትሬችንግ ወይም ደግሞ ይሄ ምንድን ነው የምንለው ሰውነትን መለጠጥ ወይም መወጠር ስትሬች ማድረግ ማፍታታት እጅግ በጣም አስፈላጊ ነው። ቢሮ ውስጥ ቁጭ ካላችሁ 30 ደቂቃ ወይም 40 ደቂቃ እንደሰራችሁ እንደው በዛ ከተባለ አንድ ሰዓት ከተቀመጣችሁ በኋላ ተነስታችሁ እዚህ ጋር ያስቀመጥኩላችሁ ቪዲዮ ላይ ያስቀመጥኩላችሁ የማላቀቂያ ወይም ደግሞ የስትሬችንግ ስራዎች አሉ። እነዚህን የስትሬችንግ ስራዎች መስራት ይኖርባችኋል። በጣም ቀላል ናቸው። ቤት ውስጥም ስንቀመጥ ስንተኛ፣ ለረጅም ሰዓት ስንቀመጥ፣ ጠዋት ከእንቅልፋችን ስንነሳ እነዚህን ስትሬችንጎች ብንሰራ ለወገባችን ጡንቻዎች እጅግ በጣም ጠቃሚዎች ናቸው። ስለዚህ እንድትጠቀሙባቸው እመክራችኋለሁ። እንግዲህ መንስኤውን ካየን መፍትሄዎቹን ካየን ምናልባት ያልጠቀስኩላችሁ እኔ የተወኝ መንገድ ነው። እኔ የተወኝ በኤክሰርሳይስ ነው። በአንድ ኤክሰርሳይስ ነው የሎወር ባክ ፔን የሚያጠፋው። አጋጣሚ ነው፣ እኔ አውቄው አይደለም። ስኳት በምሰራበት ሰዓት ነው። ልክ ስኳት ስሰራ በስነስርዓት የወገብ ጡንቻዬ ሲላቀቅ ወይም ሲፈታ ነው የተሰማኝ እና ከዛ በኋላ ተመልሶ አልመጣብኝም ሎወር ባክ ፔን። ስለዚህ ያው ሰበብ ሆኖ አጥፍቶልኛል። ምናልባት ደግሞ እናንተም ከፍተኛ ስቃይ ላይ ያላችሁ ስኳት በመስራት ስኳት ማለት ቁጭ ብድግ ነው። ቁጭ ብድግ ስንል ዝም ብሎ ሳይሆን የተወሰነ ክብደት በመሸከም ቁጭ በምንልበት ሰዓት ላይ ይሄ የወገብ ጡንቻችን እንዲለጠጥ ያደርገዋል። የዛ ጊዜ የታጠፉ ጅማቶች ካሉ ወይም ደግሞ የተሰበሸቡ ስቲፍ የሆኑ ጡንቻዎች ካሉ እንዲዘረጉ ምክንያት ይሆናል። ስለዚህ እኔ በስኳት ነው የዳንኩት፣ በዚሁ አጋጣሚ ልጥቀስላችሁ ብዬ ነው። በመጨረሻ እንግዲህ የምናያቸው የመከላከያ መንገዶችን ነው። መከላከያ መንገዶችን ስናይ አንድ ሰው የታችኛው የወገብ ጡንቻ ችግር ሳይመጣበት ማስቆም ይቻላል ነው። እንዴት አድርጎ ማስቆም ይቻላል? አንደኛ ጤነኛ የሆነ ክብደትን መያዝ ነው። ይሄ ማለት ክብደታችንን ማመጣጠን፣ በየጊዜው ቤማያችንን እየተለካን ማስተካከል ይኖርብናል። በኋላ ላይ ከእድሜ መግፋት የተነሳ የሚመጡ በጣም አብዛኞቹ ችግሮች የደም ግፊት ሊሆን ይችላል፣ የልብ ችግር፣ የኮሌስትሮል መብዛት፣ ስኳር፣ እነዚህ የምንላቸው ችግሮች የሚመጡት አንደኛው ጤነኛ የሆነ ክብደት ካለመያዝ ነው። ስለዚህ ኦቤሲቲ ለብዙ ነገሮች መነሻ ነው። ስለዚህ ጤነኛ የሆነ ክብደትን መያዝ ያስፈልጋል። በሁለተኛ ደረጃ ዘወትር እንቅስቃሴን ማድረግ ያስፈልጋል። እንግዲህ መቼ ሳይበላ የሚያድር የለም፣ ሁላችንም እንበላለን። የምንበላው እንግዲህ ለሰውነታችን ጤና ስንል ነው አይደል? ልክ እንደዛ ሁላ ደግሞ እንቅስቃሴ ማድረግም ለሰውነታችን ጤና ስንል የምናደርገው ነው። ስለዚህ እንቅስቃሴ ሁሌ ሊለየን አይገባም። እንዲሁ ባንችል ወክ ማድረግ፣ ፈጠን ያለ ወክ በማድረግ ጊዜያችንን ማሳለፍ እንችላለን። ስለዚህ እባካችሁ ዘወትር እንቅስቃሴ ማድረግ ያስፈልጋል። ሌላው እንግዲህ በእግርና በደረት መሸከም ያስፈልጋል። ይሄ ማለት ጀርባን አለመጠቀም። ከመሬት ላይ ከፍተኛ ክብደትን ስናነሳ ቀጥታ በወገባችን ተጎንብሰን ከማንሳት ይልቅ በጉልበታችን ሸብረክ ብለን ጉልበታችንን ወይም እግራችንን በመጠቀም ማንሳት።
ከጭንቅላታችን በላይ የምንሸከማቸው ክብደቶች ካሉ ደግሞ ከጭንቅላታችን ዝቅ በማድረግ ወደ ደረታችን በመለጠፍ ወይም ወደ ትከሻችን በማስጠጋት የሎወር ባክን ጫና ወይም ደግሞ የወገብን ጫና በመቀነስ ይህን ነገር ማስተካከል ይገባናል ብዬ አስባለሁ። እንግዲህ በቀጣይም በእንደዚህ አይነት ችግሮች ጋር እንመጣለን። እንደ ማሳሰቢያ የምነግራችሁ ነገር ምንድን ነው? ሎወር ባክ ፔን ይኖራል፣ ግን ሎወር ባክ ፔኑ እነዚህን ምልክቶች ይዞ ከመጣ እባካችሁ በአስቸኳይ ወደ ሕክምና ተቋም መሄድ ያስፈልጋል። አንደኛው የእግር መድከም ወይም የእግር መዛል ነው። ሁለተኛ ከፍተኛ የሆነ ትኩሳት፣ ሶስተኛ ሽንትን መቆጣጠር ካቃተ፣ ሳል ካለ፣ ውጋት ካለ፣ ከነዚህ ውስጥ አንደኛው ከወገብ ህመም ጋር ተደምሮ ከመጣ በአስቸኳይ ወደ ህክምና ተቋም በመሄድ አስቸኳይ የሆነ ፈጣን መፍትሄን ማግኘት ያስፈልጋል ማለት ነው። ቀጣይ ደግሞ በጣም ብዙዎቻችሁ የጠየቃችሁኝ ከኩላሊትና አመጋገብ ጋር የተያዘ ቪዲዮ እንድንሰራ ነው። እሱንም እንሰራለን። በየሳምንቱ እንደተለመደው ደግሞ የተለያዩ ጡንቻን የሚገነቡ ስፖርታዊ እንቅስቃሴዎችን ይዘንላችሁ እንመጣለን። ስለተከታተላችሁን፣ ስላዳመጣችሁን እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።